አንቺ ነሽ ፈልገሽ ወደሽ እንካ ብለሽ የሰጠሽው። ገብቶሻል? ገባሽ? እኛ እህታችን ስለሆነች ስላዘንልሽ ሰዋዊ ጠየቅ ነው አፋጠን ነው። እሱ ፈጣሪውን የሚፈራ ሰው ስለሆነ አልካደም። ገብቶሻል? አልካደም። እሺ፣ እኔ እኮ ሰጥታኝ ነው እንጂ ቀምቻት አይደለም፣ ሰጥታኝ ነው። ስለዚህ ሽጬዋለሁኝ፣ ሰርቼ እከፍላለሁ አለ። በቃ ሰርቶ ይከፍላል። ከዚህ ውጭ ምንም ልናደርገው አንችልም። ልጁን አጭበርብሮ አይደለም። አጭበርብሮ ቢሆን ፎቶን ለጥፈን እንወርድበታለን፣ ይዋረዳል። አጭበርብሮ አይደለም፣ በፍቃድሽ አውጥተሽ ሰጥተሽው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ መዲስ ሆናችሁ ሰብስክራይብ አድርጉ፣ ነባሮቹም ቪዲዮን ላይ ከማድረግ ቪዲዮን እስከ መጨረሻው ስሙት። እንግዲህ ልንማርበት ይገባል። እኔስ ምን ላይ ነኝ? እኔስ የት ነኝ? እኔስ ምን እያረኩ ነው? በአሁኑ ሰዓት እኔስ ምን ላይ ነኝ ብላችሁ ራሳችሁን በቃ ሺህ ጊዜ ፈትሹ ማለት ነው። እና ግዴታ አንድ ችግር ራሳችን ላይ መጥቶ እስከሚቆለል ድረስ መጠበቅ የለብንም። እንግዲህ አላህ ከችግሮች ሁሉ ይጠብቀን። መግቢያ ላይ የሰማችሁትን ቪዲዮ አስገባላችኋለሁ። እኛ እንደዚህ ሆነን አፈር ድሜ በልተን ያገኘነውን ገንዘባችን እጃችን ከሰው ተራ እስከሚወጣ ድረስ በክሎሪክስ በስንት አሴት ተቃጥለን ያገኘነውን ገንዘብ በቃ ማንንም አምነን ስንሰጥ፣ አሁን እቺ 8 ግራም ወርቅ ነው ለማንም ለማታውቀው ለአንድ ሳምንት ላወቀችው ወንድ ነው አንስታ የሰጠችው ማለት ነው። እሱ ደግሞ አጅሬ ሽጦት ተጠቅሞበታል። እና ስልክ ሳያነሳላት ሲቀር ስትደውልለት በፊት በደንብ ታናግረው ነበረ። ከዛ ስልክ አላነሳ ሲላት ሀቢባ ጋ መጣ። እንግዲህ ወርቄን ከልክሎኛል ይመለስልኝ ብላለች ነው የምትለው። እሱ ደግሞ ሀቢባ ስትጠይቀው እኔ አልወሰድኩባትም አልዘረፍኳትም ራሷ ነች የሰጠችኝ ነው ያለው። ምናልባት ስጦታ መስሎት ሊሆን ይችላል። እና እንኳን ለማታውቁት ሰው ለምታውቁት ሰው ራሱ በአሁኑ ሰዓት ወላሂ በጣም ከባድ የሆነበት ጊዜ ምን ነክቷችሁ ነው? ቆይ አፈር ድሜ በልተን እግራችን እየተንቀጠቀጠ ወገባችን እስከሚፈነዳ ድረስ ቆመን እየሰራን ይሰርተን ያገኘነውን ገንዘብ ማነው ወጠጥ እንዲጫወትበት በር የምንከፍተው? እኮ ራሳችን ብራችሁን እንደዚህ እንትን ካለባችሁ ማለት ነው፣ በፓንታችሁ አትይዙም፣ በጡት ማዣችሁ ሰፍታችሁ ያዙ እንዴ፣ በሆነ ነገር በቃ በጃኬት በሆነ ነገር ስፉት ብሩን። ሙላዝም የሆነ ሳጥን ውስጥ የሆነ ነገር ውስጥ ማስቀመጥ አይጠበቅባችሁ። ጃኬት፣ በጃኬት ኪስ፣ በጡት ማዣ ምናምን በታትናችሁ እንትን በሉት። እዘረፋለሁ ካላችሁ ማለት ነው በቃ በማያስታውቅ ቦታ። መቼም ያንቺን ጃኬት የሚዘርፍ የለም። እና ቪዲዮን ላስገባላችሁ እስቲ የተወሰነውም ማለት ነው። በጣም ብዙ ነው። እኔ አልፈልግም። ልጅቷ ሸክላ አፍቅረዋለች ይሁን አላሁ አለም አላቅም፣ ነገሩ ምን እንደሆነ በወርቁ አታላ ልታገባው ይሁን ማድሪ። ግን ተው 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 እህቶቼ፣ በተለይ እህቶቼ የምር ወንዶቹ ከአንድ ወንድ ተበላው እንዲህ አረጉኝ ሲል እኮ ሰምተንም አናቅም፣ ወቀሳ ሲነገርም አልሰማንም። ግን እኛ ሴቶች ምን እንደነካ አላቅም። እናንተ እዚህ ናቸዋል። ልጆች ሆነን ለጓደኞቻችን ስጦታ ሰተን ስንጣላ ቀይን አምጪ የሰጠውሽ እንዳለ አምጪ እያለ የሰጠነውን ሁሉ ቆጥረን የምንቀበለው ነገር እዚህ ናቸዋል። ልክ ያለው ትዝ ላይ
ልክ ስልክ ሳያነሳ ሲቀር ወርቄ ላምጣ አገበገበችው፣ ልጁን አስለቀሰችው። ጉዳዬ ኔ ፍቅር ዮርዲ፣ እኔ ማር የጠፋ ሰው ዮርዲ፣ እንዴት ነሽ? ዮርዳኖስ ጠፍተሻል። ምን ሆነሽ ነው የጠፋሽው? ጋይስ ፕሊስ፣ አንዴ ለዳጊ አንድ ሰው ዳታ ይሙላለት። ዳጊ ዳታ አልተሞላልክም? ና እና ትፈለጋለህ። እኔ ብሆን አልሰጥም ነበር እኮ። ልጁ በጣም መልካም ስለሆነ ነው። ሰርቆ አይደለም። የሰረቀ ሰው ሄዳችሁ ፖሊስ ጣቢያ ትከሱታላችሁ። ያጭበረበረ ሰው ሄዳችሁ ትከሱታላችሁ። በፍቃዳችሁ የሰጣችሁትን ሰው ፖሊስ ጣቢያ ሄዳችሁ መክሰስም አትችሉም። ፈቅደሽ ነው። ወደሽ ከተደፋሽ ቢረቁሽ አይቅፋሽ። ወዳን የሰጠችው ግን ልጁ እናቱን የሚወድ እህቱን የሚወድ ባለቤቱን የሚወድ ራሱን የሚያከብር ሰው ስለሆነ አልካደም፣ እሰጣለሁ ብሏል። ሰርቼ ከፍላለሁ ብሏል። ስንት ችግር ያለበት ሰው እንደገና ሌላ ችግር ምናምን። ግን አያሳዝንሽም? ግን ጽግነት የምር ግን አያሳዝንሽም? መጀመሪያ አሳዝኖ ነበር፣ ግን ሮጠ ታውቂያለሽ፣ ሮጠ የገባበትን እንኳ ብሎ ካላየሁትም እግዚአብሔርን የመጀመሪያ አሳዝኖ ነበር አልኩሽ እኮ እንደዚህ ያደረግኩት እንጂ እኔ ኑሮኝ አይደለም። ገና አንድ አመት ከምናምን ነው ራሱ ሌባ ቢሆን እዚህ ጋር አይመጣም። ሌባ ቢሆን ለእኔ ቁጥሩን አይሰጥም። በቁጥሩ ሎኬሽኑ እንደሚገኝ ቃል ሌባ አይደለም እንጂ ወደሽ ነው የሰጠሽው። አሁን አውቀሽ እየፈጠርሽ ምናምን እንግዲህ በጣም ከባድ ነው። 8 ግራም ወርቅ ነው እንግዲህ ሰጥታው፣ ከዛ በኋላ እሱ ሽጦ እንዳጠፋው ነው። አሁን ደግሞ ወደ ሀቢባ ጋር መታ እንደዚህ እንደዚህ ሰጥቼው አጥፍቶብኛል፣ ስልክ ማያነሳልኝ ምናምን ብላ ላይቭ ላይ ገብታ እየተናገረች ነበረ። ሀቢባም ደግሞ ቁጥሩን ተቀብላ ገብታ አናገረችው። አልካደም፣ አዎ ሰታኛለች፣ ግን አጥፍቼዋለሁ፣ ሽጬ አጥፍቼዋለሁ፣ ጊዜ ስጡኝ ሰርቼ ከፍላለሁ ብሏል ማለት ነው። እንግዲህ እውነት ከሆነ ለልጅቷ አላህ ሀቋን ያውጣላት። አንዳንዴ በየዋህነት ይሆናል አይደል? ይሁኝ ይሁኝ አብዝቶ ማለት የምር ደብቁኝ ማለት ያመጣል የሚባለው እውነት ነው። እና ዝም ብላችሁ ለማንም ገንዘባችሁን ይሁን ወርቋችሁን ንብረታችሁን ዝም ብሎ አይሰጥም። የራሴን ነገር ራሴ መያዝ፣ አለበለዚያ ደግሞ አሉ የእኛን ነገር መያዝ የሚችሉ እንደው በቃ መቀበል የምንችላቸው ሰዎች ሊኖሩ ይችላሉ። ስለዚህ እናንተ ዝም ብላችሁ ምንም ማታውቁትን ሰው ብቻ ስለተዋወቃችሁት በመንገድ፣ በታክሲ፣ በጎረቤት፣ በኢጃዛ ቤት፣ በምን ብቻ ስለተዋወቃችሁ ንብረትን የመሰለ ነገር መስጠት የለባችሁም። የምር አፈር ድሜ በልተን እኮ ነው የምናገኘው። ስደት ስሙ ብቻ ትንሽ ይመስላል፣ ግን ውስጡ ብዙ ፈተና አለው። ብዙ በስደት እየኖራችሁ ብዙ ውጣ ውረዶችን አይታችኋል፣ ብዙዎቻችሁ ማለት ነው። ያንን ገንዘብ ለማግኘት ያንን ያገኘነው ገንዘብ ደግሞ በቃ አላህ በጥሩ ነገር ያውልልን። የምር እንደዚህ ባሉ ባልታ በሆነ በልሆነው እንደዚህ ተጭበርብሮ ሲቀር በጣም ያሳዝናል። አላህ ሀቃችንን አያስበላብን፣ የሰውንም ሀቅ አያስበላን። እንግዲህ ለልጅቷም አልካደም፣ እሰጣለሁ ብሏል። እስቲ እንሰማለን እስከ መጨረሻው ማለት ነው። እና እህቶቼ ተጠንቀቁ ባካችሁ። በቃ ገንዘባችሁን ከምንም በላይ ምን ብዬ እንደምናገር ወላሂ እኔ ቃላት ድረስ ጠፋብኛል። እና በዚህ ሰሞን ደግሞ ጅዳ ላይ ባለፈውም ለቅቅ ያለው ቪዲዮ እንግዲህ ብዙዎቻችሁ ውሸታሞች፣ እዚህ ሳውዲ ላይ ምንም አይነት ነገር የለም እያላችሁ ነው። እኔ 4-5 ሰው ሲያወራ ቲክቶክ ላይ ትልልቅ ፎሎ ያላቸው ተጠንቀቁ እያሉ እየሰሩ ነው ቪዲዮ። እና ሱቅ ምናምን ስትሄዱ ወርቅ ይዛችሁ አትሂዱ፣ የሆነ ነገር እያስነኩ እየወሰዱ ነው። ወርቅ ብር ምናምን ከራሳችሁ ጋር እየተገፋፉ ምናምን እየዘረፉ ነው። ወይ ወርቅ ለመግዛት ወይ ሀገር ልትገቡ ገበያ ለማድረግ ስትሄዱ ብዙ ብር ይዛችሁ ነው የምትሄዱት። እንግዲህ የዛኔ አፈር ድሜ ያስበልቶ ነው ባዶሽን የሚለቅሽ። እና በቃ በሆነ ነገር አፍዝዟችሁ ብራችሁ እንዴት እንደሚያወጣው አታቁም ምናምን ነገር። እባካችሁ ተጠንቀቁ። ወደ ሱቅ ጅዳ ምናምን እያሉ ነው። ሱቅ ልብዋዲ ነው ምንድነው የሚባል ሱቅ እንግዲህ እዛ የምትሄዱ ተጠንቀቁ። በሆነ ነገር እያስነኩ ወርቆቻቸውን፣ ስልካቸውን፣ ብራቸውን እየተዘረፉ ነው እያሉ ነው እንግዲህ። ስለዚህ ጥንቃቄ አድርጉ።
የትም ያላችሁ አላህ ይጠብቀን። ከአላህ በታች ደግሞ ራስን መጠበቅ የመሰለ ነገር የለም እና ተጠንቀቁላችኋለሁ። ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይህንን ይመስላል። ለቤቴ መዲስ ሆናችሁ ሰብስክራይብ አድርጉ። ቪዲዮንም እስከ መጨረሻው አይታችሁ ላይክ፣ ሀሳብ አስተያየታችሁን ደግሞ ኮሜንት ላይ አስቀምጡ። አንዲትም አታመልጠኝም እና ሰላም ሁኑ። አላህ ሀገራችንን ሰላም ያድርግልን ባይ